One, no. أنا إذا بكرة بيت ساق أيارلو سوزين تكفي نورا. لا كلا زين وسلكين ما أنا صح. عندي لا رجعي نقف بعدي كفلات هل. وين ياتيس؟ نيجي بي. مش بيه. واو. بيتا تلسي لا. نعم سايق كنا لا. أرتبي. سالي سلامون. أو بسرعة. أنا بدي أعمل داتوس لا وقتي متى. سرپرايز لا رجعو بيا يا دكت أنا تمسكتي أنا ما تيزات ليني دك لا منو ما نزمل ليني لذا يسالي بزمرش لاني هولو نجارتشي ناتشو الآن ما سازن تاريخ نعيش هكرمش زوم النار وأنا جار الله أنتي مسلش دك ليك عن قولي دك فسا يو أنا أفر نبرك سالينو يا سامني بزوك أياتو خلاص تامت قدام يهون أنا ياو لبدل بسلاط أوبك إنن كسر عمت بلا يهون إنه من مسلو بكم دسيلك؟ آه بزوج تاريخ الله نور الله بزوج زمان لبيني يكتا أقولي ساشتو كلين من لبس سالزني متاعه كلاش شكر كوش لبسنا وشال را؟ ناي بزوج مكير لبس الله ناي كيف إنك أيري سالينم تونو تمت أنا كاريو وي يعني ناقر وارين سوار أرسد ناي كيف إنك أيري يكتا أجر را أنتي توالك؟ أنتي توالش ما؟ يكبر بيني سراب استوبين سندو. نرانت ما؟ بتأم كورا كورا يال كاسجاك كرال. من عندك أي نتنجا؟ وين مكرواتي؟ بتاعي سروال جفالين بلو. إيش؟ لوانيوم؟ ساري بيكسين اسمه ده. عندك أي تبقى كنويت؟ مثلاً مسرين ماري. أنتي؟ عندك زبلو ما نعريلا؟ يو عندك أي تبقى كنو؟ يا من عندك؟ سو ميسترنا. استمعت عن التايوان قال هنا. ها ها. إيش دامو بيجي زي ما سجب بعدي زادي مونا أنا. أرايت اللهم فكر ما تدري اللهم عندن قدابي تايل. ما إنه شيء مالك عندنا. هاي هسون مغانتو أنت واثنا غرينا إن قدا عند ميستر يزومتونا غرينا. ها تراشو ميستر الله. أو بميكابا. أرشي متعلم. إيش تلونا بك. استب وانشاب. I'm going to go to the house. نجركو سلنا فكي ملتو ايوليش انا يبالت دارني انا سنين ملكتني من مالتنو يملكتني اندي تنين يامرو يالو سو بيت درس متو يملكتني المالتن مالتنو
ምንድን ነው ቤቴ ቤቴ የምትለው? እባክሽ አሁን ሌላ ነገር ሳይፈጠር በክብር ውጪ። በጣም እየተቆጣህ ነው ታውቃለህ ግን ጭራሽ ተንከባክበን እንደማቆየት ጭራሽ ውጪልኝ። ቆይ ግን ምን ያደረክሽ እንደሆነ ይታወቅሻል? አትርሳ እንጂ ሳምንቱን ሙሉ ቤቴን ከፍቼ የፈለከውን ነገር ስናረግ የነበረው ተረሳ እንዴ? እሱን እኮ አውርተን ጨርሰናል። ስማ ምን ነው የተረሳው? እኔ ለወር ረፍት ነው የመጣሁት። አይ ምትል ከሆነ ደግሞ ለዚህ ፋራ ሚስት ነገሬ ጉድህን ነው ማፍረጥረጥ። እባክሽ እንደዚህ አታድርጊ። ፍቅር ንጹህ ሰው ናት። ልቧ እንዲሰብርብኝ አልፈልግም። አታስመስል እባክህ። ቆይ እሷ ከኔ ምን አበልጦ ነው ተመልሰን ትሄደው? ለሱ እኮ አውርተን የሚገባውን ይቅርታ ጠይቄሻለሁ አይደል? ልክ ነው። ግን ናፍቀሽኛል ብለህ ቤቴ ስትመጣ አክብሬ ተቀብዬ አንተ ብድርን በዚህ መንገድ ነው የምትከፍለው? ይቅርታ በቃ እንደሱ ማለት አልነበረብኝም። ግን አሁን እባክሽ በፍቅር ስም ልለምንሽ እባክሽ። በቃ የፈለግሽውን ነገር አድርግልሻለሁ ግን ቤቴ ለቀሽ ውጪልኝ። ማወቅ የፈለግኩትማ በዚህ ሽጅ ለምን እንደቀየርከኝ እና ደግሞ እስከሚድረስ የፈለግኩትን እያንዳንዱ ነገር እንድታደርግልኝ። እሺ ቢያንስ ሁሉንም ነገር ከዚህ ቤት ውጪ እናደርገዋለን። ሁሉንም እዚህ ነው ማድረግ የምፈልገው። ያቺ ፋራ ሚስት ደግሞ ምንም ሜጃ ሲላት ምንም አታመጣም። አንቺ ቆይ ያምሻል እንዴ? እያጫወታችሁ ነው? እያጫወታችሁ ነው አንቺ? አረ ምን ያጫውተኛል? ቤቴ ለመጣሽ ብሎ ይኸው ውጪልኝ እያለኝ ነው። ሰኔ እንደዚህ አያደርግም። ሰኔ አንዴ ናት ይችል። እሺ ሁሉን ነገር ሰምቻለሁ። ሲጀምር ከኔ መደበቅ በጣም ገርሞኛል። ምን ሆነ የሰማሽው? ሶልዴን ይፍቅ ማለት ሁሉንም ለኔ ስትል እንደምታረጋጋለሁ። ይሄን ለኔ ብቻ አይደለም። አንቺ እኮ አልገባሽም። ገባኛል። እሱ የመጣችሁ እዚህ ድረስ ሰላም ለምትጠራ እሺ በላትና ሰላም ተቀበላት። ይኸውልሽ ገና ብዙ የምናወራው ነገር አለ። እሱ ሌላ ቀን እናወራለን። አሁን ስንጮጮ አትስማ። ሄድና አጫውታት እሺ በላት። ቆይ ግን ምን ብለሻት ነው እንደዛ ያዘነችልሽ? ያው ጅል ስለሆነሽ በትንሽ ነገር ነው የሸወድኳት። በምን ቱ ልጅ ነኝ እና ካጎቱ ጋር ተጣልቷል ላስታርቀው ነው የመጣሁት ምናምን በቃ እንደዚህ ነው ያልኳት። መቼም ተንኮል አያልቅብሽም አይደል? አንተ ደግሞ ስታወራ አታፍርም? ለምንድን ነው ማፍ? ቆይ ከአመት በፊት አውርተን የዘጋነውን ነገር መልሰሽ ቤት ድረስ እያመጣሽልኝ ምን እንድልሽ ነው የምትጠብቂው? ስማ እኔ ወደ ቤት የመጣሁት ስለምወድ ነው። ደግሞ ከዚህ ጅል እኔ አልሻለ በማስፈራራት የምለውጠው ነገር አለ ብለሽ ካሰብሽ የእውነት ተሳስተሻል። ምንም የሚለወጥ ነገር የለም። እኔ ትዳሬን የምወድና የማከብር ሰው ነኝ። በጣም ታከብር የለ እንዴ? ሶስት ቀን ሙሉ አክፈተኛው ገላ አልናፈቀህም? እስኪ ሳቷሽ ትቀሬ። አረ በፈጠረሽ እባክሽ እንደዚህ አታድርጊ ልለምንሽ። ቆይ የጠየቅሽኝን ገንዘብ ሰጠውሽ አይደል? አሁን ምን አድርግ ነው የምትይኝ? እና ለሶስት ቀን ሙሉ የተንከባከብኩት ባሌ ይሄ ብቻ በቂ ነው ብለህ ታስባለህ? አትቀልጂ። ይሄ ህይወት ነው። ይልቁኑ እሱን ተውና ዛሬ ለምን በጣም እያበሳጨሽኝ? ተረጋጋ ሰውዬ። ቆይ ያኔ እንደዛ እያለቃቀስክ ስትመጣ እኔ ፊት ነስቻለሁ? እባክሽ አንቺ ሴትዮ ተይኝ። ጭራሽ እኔን ሴትዮ? ተረጋጊሽ፣ አትጪ፣ ድምጽ ቀንሽ። ምን አይነት ጣጣ ውስጥ ይገባት? አንተ ነህ እኔን ሴትዮ ያልከው? ተይኝ፣ አሁን በክብር ከዚህ ቤት ውጭ። አሉጣ እንደውም እውነቱን ነግራት እሷ ነው ከዚህ ቤት ማስወጣት። እንደዚህ ካደረግሽ እውነትም ከሰይጣን በዘሻል ማለት ነው። በጣም እየሰደብከኝ ነው ግን ታውቀዋል ወይስ ስለምወድህ እየኮራህ ነው? ቆይ አሁን በዚህ ሰዓት ስለ እንደዚህ አይነት ነገር ይወራል? ስለምን መውደድስ ነው የምታወሪ? ትሰሚያለሽ፣ እኔ እኮ ሁሉንም ነገር ዘግቼ አሁን እንደ አዲስ ህይወት ጀምሬያለሁ። አለቀ። ማን ስለሆንክ ነው አንተ ብቻ የፈለግከው ነገር የሚሆነው? የኛስ ህይወት ትንሽ ከሳብኝ። ፍቅር ፕሮግራም ነበር ከነ የምን ወፍራ አመጣሽ? አንቺን ካገባው በኋላ እኮ እንደዚህ የተንከባከብሽ ወፍራም ያደረግሽ።
كن عندي تقابلتو عندي ياو قسرين صبايت مش هتشكرينه اوه ياو تشيو لاس تشلنت هون فلا لا نغرو اني تشيو نو زي تمشي مستكبر صبايريو اش اني دخمونيال جابتش عارف لي እንዴ እንግዳስ ቀንጦ ገብቻለሽ ፈልበል ታለም ምን ተሆናለች ታረንዶ ልጅ ቁጭ ብሎ ከመጨቀጭቀ ይገባልኝ ምሻል ኪድ አንቺንም ፈልክሻል ውስጥ ነው ልጅ ቻንቲቻት ምን ተሆናለች እናቱ ነው ምን ማለት እሺ የኔ ቆንጆ ምንም ይለብስ ነገር ማንጣልሽ ያው እኔ ብቻዬን መተኛ ስላለመድኩ እንዳይበርደኝ የሆነ ብዙ ልብስ ነገር ይችላል እሺ አመጣልሻለሁ እሺ እሺ ዲ አባክሽ በእኝና እቺ ልጅ ከዚህ ቤት ቶሎ እናስወጣት እንዴ ቆይ እንግዳ ቶሎ ይጂ ይባላል እንዴ ሲጀመር ሳይመጣችሁ እኮ ሰላም ለመፍጠር ነው አንቺ እኮ አልገባሽም ምንም ነገር ነግራኛለች ሲጀመር አንተ ሆነ ልባል ትራር ነው አይደል እንዴ ማሚ ከወንድሞቻቸው ጋር እንዲታረቁ እናንተ መጀመሪያ ወጣቶቹ መታረቅ አለባችሁ ወጣቶቹ አይደላችሁ እንዴ ምንድነው ምታካብሉት በቃ መታረቁ እንታረቃለን ግን በቃ ፊት አትጫት እኔ ከዚህ በላይ እንድቆይ አልፈልግም አጣቀብት ስጀመር ነው ምትዋደዱ ባይናችሁ ለበጣም ያስታውቃል ስጀመር ጻዋችሁም ካልባችሁ እንዳሉ ነው ያስታውቃል ማ እኔ ነኝ እቺን ቆርቆ እንዳይሞዳት እኔ አንቺን ብቻ ነው የምወደው ስለሷ መሰግናለሁ ችግር የለውም የኔ ፍቅር ብቻ ከዚህ በኋላ ታረቁ ገለመሌ ምናምን ይያልሽ ሁለተኛ አታነሽብኝ ማለት እንዴ ምን ማለት ነው መታረቅም ግዴታ ነው ቆይ እኔ ሚስተን ያልሰማ ማን እንደሰማ ነው እንዴ አልታረቅም ትልራሱ በግዴታ ትታረቃታለህ ሃይኪዲ አውናቱን በሳሚ መንቲኝ ሆን አናገርከኝ እኔ ፍቅር አረ ምን በቃሽ እዚህ ጋር ተቀመጥ እዚህ ጋር ተቀመጥ እባክሽ ለምንሽ ዛሬ ሆኖ ከዚህ ቤት ውጪ እንደምን አደርሽ አይቀድምም እሺ እንደምን አደርሽ ቆይ ግን ለምንድን ነው ይሄን ያክል ፊት የምትነሳው? እሺ ቅርታ
ግን ቢያንስ ያለውበት ስሜት ተረጂ እሱን ተውና ማታ አይን ለማስቀናት ነው እንደዛም ተጫጫው የምን ጫወት ስማ እንዲድል ከፈለክ መጀመሪያ ቆንጆ ብር ፈልጋለሁ ከዛ ደግሞ ካንተ ጋር አሪፍ የሚባሉ ግዜዎች ማሳለፍ ፈልጋለሁ ከዛ ይድላል እሺ ገንዘቡን ሰጥሻለሁ ግን ለምንድን ነው ግዜ አብረን እናሳልፈው ስራ አፈልኝኩ ኦኬ እንደዛ ከሆነ ፍሪስቶን ማሳለፍ ያለብን ግዜ አሳልፈን ይድላል እባክሽ የምትፈልጊውን ገንዘብ ልስጥሽና ከዚህ ሂጂ ቆይ እንደሌሎች ሴቶች ፌስቡክ ላይና ቲክቶክ ላይ ሚስተር ናውጥቼ መበቀል ነበርብኝ ያንን ነገር አላደረኩት ስለማውድ ነው እሺ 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 በቃ ያልሽኝ ሁሉ አድርጋለሁ በጣም ጥሩ እቺን ፋራ ሚስተን የሆነ ሰበብ ፍጠርና ሩቅ ቦታ ላካት ከዛስ ከዛማ ቁጭ ብለን ይሁድ ይላችን እናወራለን እሺ ያልሽኝ ሁሉ አድርጋለሁ ባሽ በዚህ ዘመን ሴቶች ቪዲዮም ፎቶም ናም ይያለ ያስፈራራሉ። አስቸኳይ ነገር ገጥመኝ። ምን ነው? ምን ተፈጠረሰኝ? የንግድ ፍቃድ ማሳደስ አለብኝ። የንግድ ፍቃድ ካልታደሰ ክፍያን ፈጽመለም ይያልኝ። እንዴ? እና ታዲያ ምን ችግር? ሰዓት አለ ቀስ ብለ ተፈጽመዋለሁ? አይደለም፣ እኔ ደግሞ አስቸኳይ ነገር አለብኝ። እና ታዲያ ማጂ ሰኔን ግዳጥ ይያልይደም። ምን ትሆናለች? የግድ መሄድ አለብሽ። ካልሆነ ስራ ይበላሽብኛል። እና ታዲያ ሰዋዶ ቤት አስቀመጪ ጥዬ ልሄድልህ? ደሞ ዘኮ ወረፋ ጧት ከወጣ ማታ ነው የሚያስመልሰኝ። በጣም ያስመሽኛል። ና ስራ ይበላሽብኝ። አይ እንደሱ አልጣኝ። እሺ ለስ ከሆነ ደሞ ማዘር እንደውላ እንጥራቸው። አይሆን። የግድ አንቺ መሄዳለብሽ። ወይ እሺ በቃ። ለምን ላፕቶፕን አንጣና ለዚህ ሷን ያጫወትካት? ለምን አትሰራ? እንደዛ ይሻላል። አዎ እንደዛ ይሻላል። ለታችን እንኳን እሺ። ሰኒ ወይ ግን አደራ በደንብ ተንከባከብልኝ። እሺ። እንደውም ስለረፈደ አይ ልብስ አንቺ ቀይ። እኔ አቀራረብ ተቀራረባው አክራክ ሊቃ ያለው እሺ ኦ ለኔ ብለህ ነው እዚህ ቁርስ ይሰራል ታጠብና እዚህ ቁርስ እንዴ አዲ እንዳትርሽልኝ ቴሌፎንጆ በጣም አስቸኳይ ጉዳይ አጋጥሞኝ ነው በጣም ይቅርታ ሰሊን ከባከብሽ ምንም ነገር ቢሆን ጠይቅ እሺ አደራ ሰሊ እንዳትደበር እሺ ፍቅር በቃ ደህና ዋልኝ እሺ የሚቀል እንብላ እንጂ አትመጣም እንዴ? ናላ ጉርሰ መቼ ምን ይጉሻና ፍቃል? እቺ ፋራሚስት እንደው ለዚህ ነገር አጣክ? አጣክ ልጅ ዝም ብለሽ ብይ። የት ነህ? ልብሴ መቀየር ፈልጌ ነበር። እሺ ትቻለሽ። እንዴ? ወይ ሰምተህ ሄደው? ልብስ ልቀይራልሽኝ አይደል እንዴ ልወጣልሽ ነው አ እና ፍሬንም ትውጣ
ኧረ እባክሽ አታስጨንቂኝ። እሺ ብትመጣስ? አትመጣም እንደምታመሽኩ ነግራማለች። እሺ እኔ እንደዚህ አይነት ነገር ፈጽሞ አደርጋ አልፈልግም። ደጋግሜ ነግሬሻለሁ። ቆይ እሷ ከኔ ተለየ ነገር አላት? እኔ እንደሱ አላልኩም። እና ግን የቅድስት ልብ የሚሰብር ምንም ነገር ማድረግ አልፈልግም። ለምን አትረጅኝም? እኔስ ለምን እንደማትረዳኝ? እባክሽ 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 ልትመጣለች። ምንድነው ምንላት? ስሚ ለዛ ጎት ሾግነሽ የምታደርጊውን ነገር ማቆም አለብሽ። እሺ እኔ ከዚህ በኋላ የሱን ዝምድና አልፈልግ። ምን ያርከ ነው ሳሌ? እንዴት ነው ሴት ልጅ ልጅ የምታነሳው? እውልሽ አልገባሽ ነው። ምንድነው ማይገባኝ? ሴት ልጅ እንዴት ነው ልጅ የምታነሳው? ዴ ምንስ ብታረግ እንዴት ሴት ልጅ ልጅ እንታነሳለ? አዲስ ቆይ ተረጋጊ በእግዚአብሔር። ወይኔ አዲስ መናሽ ተረጋጊ። ወይኔ ይመለሽ። ወይኔ አዲስ እሱን ይመጥቅ ይመታኛል። በእናትሽ እሱ እኮ ሰይጣን ሲመጣ የሚያደርገውን ነገር አያውቅም። በእናትሽ ሸራሽ ማን ማን ዶሮ ይመጥቅ ይመታኛል። ሰላም ምንድን ነው የሰራው? ስታናግረኝ መልስልኝ። ሰላሙን እያናገርኩ ነው መልስልኝ። እየጠበቅኩ ነው መልስ። ከአቅሜ በላይ ሲሆን ምን ላድርግ? የፈለገ ነገር ቢሆን እንዴት አክብሮክ እቤት ድረስ የመጣን ሰው እንዴት ትመታለህ? ለዛውም ሴት ልጅ። አንቺ አልገባሽም። ምንም እንድትለኝ አልፈልግም። ይሄንን ካንተ አልጠብቅም ነበር። በጣም ነው ያፈርኩብህ። አላውቅህም ማለት ነው። ቅድስት ማታውቂውን አትዘባርቂ። ምን ነው እኔንም ልትመታኝ ይፈልግ? ናምታኝ ናምታኝ ናምታኛ። እኔም አቆ ሰላሙን ለሰው ትሁት፣ ሰውን ረጋ ብሎ የሚያወራ ሰው፣ ታጋሽ ሰው፣ አክባሪ ነው። ይሄን ጭራሽ ይሄንን ሰላሙን ጭራሽ አላውቀውም። ሞዶም ይሄኛው ሰላሙ ሳይሆን ያኛው ሰላሙ ነው። ቆይ እናንተ ሴቶች ልታሳብዱኝ ነው? አሁን ለማንኛውም የሰሰው ቤቱ ድረስ አምጥቶ ደበደበ ከመባሉ በፊት ውጣና ልጅቷን ይቅርታ ጠይቃት። ማንን? አዲስና ውጣና ይቅርታ ጠይቃት። ምንድነው የምትፈልጊ? ቆይ በዚህ ቤት ሰው ውስጥ አትግቢ፣ እኔ ፈቷለሁ። በማላችን ጣልቃ መግባት አያስፈልግሽም አላልኩሽ? ኦኬ ቤት ሰው ውስጥ እንደገባ ትፈልግም? ምንም አያገባሽም እያልከኝ ነው? እኔ እንደዛ አላልኩም። ባልገባሽ ነገር አትግቢ ነው ያልኩት። ይቅርታ እስካሁንም ስለገባው። እኔ ቤተሰብ ስለሌለኝ ያንተ ቤተሰብ የኔ ቤተሰብ ናቸው ብዬ ስላሰብኩ ነው እስካሁንም የገባሁት። ቆይ እኔ ምን አልኩኝ? ለምንድን ነው እንደዚህ የምትይው? ይኸው አልከኝ እኮ። ከዚህ በላይ ምን ትለኝ? እኔ እንደዛ አላልኩም። ቆይ እሺ ምን እንድልሽ ነው የምትፈልጊው? አሁን ሰው በጣም ተከፍታለች። ተነስ፣ ይቅርታ ጠይቃት፣ አረጋጋት። ሲጀመር እኔ እዚህ ያለሁኝ ይሄ ነገር መፈጠሩ እኔ ነው ክፉ ሚስት የሚያስብለኝ። ተነስና ይቅርታ ጠይቃት። አዲስ በጣም ይቅርታ። ተቃፋት። አንተ ራስ ከኔ በለጥክ ተዋና አይደል እንዴ? ራስ ላይ ዳ በዛ። እሷ ፊት የምትወደውን ሰው ማቀፍ እንዴት ነው ደስ የሚለው? አዲስ ይቅርታ አድርጊለት። አድርጊለታለሁ። ቆይ እንዴት መጣሽ ግን? አቻኩለ ስትልከኝ ነዋ መታወቂያ ረስቼ። ነገሩ ግን ለበጎ ነው፣ ጦርነቱ ላይ ደረስኩኝ። አረ እንኳን መጣሽ። አንቺ ባመጭማ ገሉኝ ነበር። በጣም ይቅርታ። ለማንኛውም ሁለታችሁ ላይ እንደዚህ ማድረግ አልነበረ። በነካጅ አጎትን ይቅርታ ጠይቃችሁ። እሺ እሱም በአካል ሂጄ ይቅርታ ጠይቀዋለሁ። በጣም ይቅርታ አዲስ፣ ይህ መፈጠር አልነበረበትም። ችግር የለም። በቤተሰብ መሀል የሚፈጠር ነገር ነው። አሁን ሁሉም ነገር ሰላም ነው። አንቺም መሄድ ትችያለሽ። እንዴ በዚህ ሁኔታ ውስጥ ማ ጥዬሽ አልሄድም። አረ ችግር የለም። አሁንማ ትልቁ ጸብ ተፈታ፣ ለበጎ ነው። የምትገርሚ ሰው ነሽ ግን አመሰግናለሁ። ምን ነው ምን ያክል ቅን ሰው ብትሆኚ ነው እንደዛ የመታሽን ሰው ይቅርታ የምታረጊለት? ይህ የይቅርታ ልብሽ ምን ያክል እንደሆነ ያሳያል። ሁሉም ሰው እንዳንቺ ቅን ልብ ቢኖረው የት በደረሰ። እኛ እኮ ውስጣችንን ካዳመጥነው ትልቅ ቅንነት አለ፣ ግን ውስጣችንን በተንኮልና በሴራ ሸፈነ ነዋል። እሱስ ልክ ነሽ። አንድ ምናግሽ ነገር አለ። እኔ ማምንበትን ሰዎች ምንም ያክል ሊያስከፍሽ ይችላሉ፣ ምን ያክል ሊሰብሹ ይችላሉ። አንቺ ግን በምላሹ ደግነትን አውሻቸው። ምንም ያክል ክፉ ሊሰብሽ ይችላሉ፣ ደግ ነገር አድርጊላቸው፣ መልሶ አንቺን ይከፍልሻል። ክፉ ሲያስብብን ደግ አድርጊላቸው። ይነትሽ ቀሪው ዘመናችንን በደግነት እንኖረው። እሺ እኔ አሁን ደርሼ ይመጣ እሱም በዚህ ሙሉ ተቀየራለን።
በጣም ይቅርታ። ቀድም በድንጋጤ ማደርገውን አላቀም ነበር። ጉዳውሽ እንዴ? ችግር የለው። አሁን ደስ አለሽ? ከበድንጋ ማድረግ ከፈለግሽ ይፈልግሽውን ነገር አድርጊ። የኔ ትዳር መፍረስ ካስደሰተሽ፣ የኔ አለመታመን ካረካሽ፣ ልብሽን ካስደሰተው ይሄው የፈለግሽውን ነገር አድርጊ። ታውቃለህ? ግን ምን አይነት ልዩ ሴት ናት? ጾመች የዋ ሁሉንም ነገር በመልካም የምትመለከት። እኔ ኮሚስት አይደለም ያገባሁት፣ ተመልሼ እናቴ ቤት ነው የገባሁት። እኔ ብዙ ሴቶችን አውቃለሁ፣ ግን አንተም ደቂቃ ማትጠራጠር በሙሉ ልቧ የምታምን ምን አይነት የዋህ ልብ ቢኖራት ነው? የዋህ ነች፣ መልካም ሴት። እኔ እኮ ለዚህ ነው እሷን ከምበድል ብሞት ይሻለኛል የምልሽ። አንተ ዝም በል። ለዚህ ንጹህ ሴት ስል ወደ መጣሁበት እመለሳለሁ። ዛሬ ግን እዚህ ልደር። አመሰግንሻለሁ። እውነት ከልቤ ¡Suscríbete!